ሰላም ጤና ይስጥልን ክቡራና ክቡራት ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የናሁ ሰብ ዝግጅታችን እንሆ ጀምሯል። በዛሬው የናሁ ሰብ ዝግጅታችን እንግዳ አድርጌ ጋበዝኩላችሁ አንድ ወጣት ነው። ወጣት ዘላለም ስመኘው ይባላል። ወጣት ዘላለም ስመኘው በቅርቡ ዘግዝ ኮድ የተሰኘች አሪፍ መጽሐፍ ጽፎ እንግዲህ ለገበያ አቅርቧል። ይች መጽሐፍ በኢትዮጵያ ታሪክ፣ ስነ ጽሁፍ፣ ስነ ፈለግ፣ ስነ መለኮት እንዲሁም ሌሎችም የተለያዩ የሀገር ካስማ የሀገር ማገር የሆኑ ጉዳዮች ላይ በትኩረት በጥልቀት ትንታኔ የሰጠች መጽሐፍ ነች። የዛሬ እንግዳ የዘላለም ስመኘው ነው። ዘላለም ስመኘው እዚህ ስቱዲዮ ይገኛል። ዘሌ፣ እንኳን ደህና መጣ። እንኳን ደህና ቆያችን። እሺ፣ አመሰግናለሁ እንግዲህ ጥሬን ተቀብለ እዚህ ድረስ ስለመጣልኝ። ዘግዝ ኮድ የአልማዝ ስርዓት ጥበብ የምትል መጽሐፍ በቅርቡ ወደ ገበያ አቅርበሃል። እስኪ ከዛ በፊት ዘላለም ማን ነው? ዘላለም ማነው? ስሜ ዘላለም ስመኘው ይባላል። በሙያዬ የሶፍትዌር ኢንጂነር ነኝ፣ የሶፍትዌር ባለሙያ ነኝ። ከዚህ ተጨማሪ ደግሞ እንደ ሆቢም እንደዚ አይነት ጥናቶች አደርጋለሁኝ። በዚህ መንገድ የሰሯቸው የተወሰኑ ስራዎች አሉ። ከነዚህ መካከል አንዱ ይሄ ዘግዝ ኮድ የሚለው የግዕዝ ኮድ የአልማዝ ስርዓት ጥበብ የሚለው መጽሐፍ ነው። ሌላ ደግሞ አንድ ግዕዝን ወደ አማርኛና አማርኛን ወደ ግዕዝ የሚመልስ የስልክ መተግበሪያ ሰርቻለሁ። ሌላኛው የኢትዮጵያ አቆጣጠር ላይ ሶላር ካላንደር የሚባል አቆጣጠር አለ፣ ትክክል ነው የሚለውን ነገር በቀመረ አረጋግጫለሁ እና እሱን አማዞን ኪንድል ላይ ፐብሊሽ አድርጊያለሁ። ትራንስሌተሯን ደግሞ ፕሌይ ስቶር ላይ ጉግል ፕሌይ ስቶር ላይ ይገኛል፣ እሱ ፐብሊሽ አድርጊያለሁ እና ይሄኛው ሶስተኛ ስራ ነው ማለት ነው። ባጭሩ ዘላለም ይሄ ነው። እሺ፣ በጣም አሪፍ። እስኪ ወደ መጽሐፍ እንግባ፣ ዛሬ ወደ ተገናኘንበት ጉዳይ ማለት ነው። ዘግዝ ኮድ ምን ማለት ነው? ዘግዝ ኮድ የሚለው እንግዲህ ርዕሱ እንደሚጠቁመው ዘ ማለት ይሄ ማለት ነው በግዕዝ እና የግዕዝ ኮድ ማለት ነው። ኮድ የሚለው ደግሞ ቀመር፣ ሚስጥራዊ እውቀት ማለት ነው፣ የተሰወረ እውቀት ማለት ነው። ግዕዝ የሚለው ደግሞ በዚችኛዋ ስትጻፍ እና በዛችኛዋ በአይኗ እና በአልፋው አ ሲጻፍ ልዩነት አለው። ይሄኛው የተጻፈበት ግዕዝ የሚለው ነፃነት ማለት ነው። በአይኗ አን የተጻፈ ይሄ የተጻፈ ትርጉሙም ነፃነት ማለት ነው። እና ርዕሱ አሁን ነፃነት ማለት ደግሞ በጣም ጥልቅ ነገር ነው። ርዕሱ በጣም አስፈላጊ በመሆኑ ኮድ የሚለው ደግሞ የተሰወረ እውቀትን የሚገልጽ ሚስጥራዊ እውቀትን የሚገልጽ ስለሆነ አስፈላጊ ስለሆነ የዚህ መጽሐፍ ርዕሱ ሆኖ ሊወጣ ችሏል ማለት ነው። የአልማዝ ስርዓት ጥበብ የሚለው ደግሞ አልማዝ የሚመስል ቅርጽ ስላለው እዚህ የመጽሐፉ ዲዛይን ላይ ከቨር ፔጁ ላይ የዛ ቅርጽ ስለሚሰጥ ይሄ የአልማዝ ስርዓት ውቅሩን በዚህ መንገድ በመቀመር የመጽሐፉ ርዕስ ሆኗል ማለት ነው። ከስር ከሳይንስ በላይ የምርምር ልቦለድ ይላል። ምንድን ነው? እውነት ነው፣ የምርምር ስራ ነው ይሄ የምርምር ስራ ነው። እውነትን የያዘ ነው ማለት ነው። ልቦለድ አቀራረቡን ቀላል ለማድረግ ነው። እንደዚህ አይነት ሀሳቦች ትንሽ ከበድ ስለሚሉ ለአንባቢ ሲቀርቡ በዛ መንገድ እንዴት ወደ ስራ ሊገቡ እንደሚችሉ ለማሳየት ቀላል ስለሆነ እንደዚህ አይነት ደግሞ በእንትን የሚዘጋጁ በፊክሽን በልቦለድ መልክ የሚዘጋጁ ነገሮች ወደፊትን ለመጠቆም ሁነኛ የሆነ የጥበብ መንገድ ስለሆነ የጥበብ መድረሻ መንገድ ስለሆነ በዛ መንገድ የተሻለ ሀሳቡን ስለሚያጠነክረው እና ተቀባይነቱን ስለሚጨምር በዚህ መንገድ ታች ላይ እንደ እንትን ተቀምጧል። እስኪ ከከበር ፔጁ ጀምረን እንግዲህ መጽሐፉን ለማንበብ ሞክር ያለውኝ እና ከከበር ፔጁን ጀምር እስኪ። ከበር ፔጁ ላይ አንደኛ አቡጊዳ ፊደላት ተሰድረዋል። ሌላኛው ደግሞ እንግዲህ እዚህ ጋር ያስቀመጥከው የዲያመንድ ቅርጽ ያለው ነገር አለ። ምንድን ነው ይሄ? ምንድን ነው አሁን ይሄ? ከዲያመንዱን ጀምርና የዲያመንድ ቅርጽ ያለው ነገር እዚህ ጋር ስዕሉ ምን እንደሚያመለክት
አዎ፣ በጣም የሚገርም ነው። ስዕሉ ሁለቱ አራት ማዕዘኖች እንደዚህ ተሳስረዋል። ሁለቱ አራት ማዕዘኖች ሲተሳሰሩ የዳይመንድ ቅርጽ ወይም የአልማዝ ቅርጽ ይሰራሉ እንዳልከው። እዛ ጋ አቡጊዳ ከመሀል ይጀምራል። እንደ ባክግራውንድ ደግሞ ይሄ ኮከብ አለ፣ ስምንት ጫፍ ያለው ኮከብ ማለት ነው። ይሄ ኮከብ ነው፣ ስምንት ጫፍ ያለው ነው እና ከዚህ ጋር የተሰናሰለ ነው። እነዚህ አራት ማዕዘኖች ወይም ደግሞ የአልማዝ ቅርጾች ማለት ነው። ሁለቱ ከኮከቡ ጋር የሚያገናኛቸው ነገር አለ፣ አቡጊዳ ጋር የሚያገናኛቸው ነገር አለ። እስኪ እንዴት እንደሚገናኙ አብራራለሁ። እሺ፣ በጣም ጥሩ። እንዴት ነው የሚገናኙት? አሁን ኮከቡ ስምንት ጫፍ አለው አይደለ? ስምንት ጫፍ ካለው ሁለቱ አራት ማዕዘኖች ጠቅላላ ስንት ጫፍ ይኖራቸዋል? ስምንት ጫፍ ይኖራቸዋል ማለት ነው። እነዚህ ሁለቱ አራት ማዕዘኖች የዳይመንድ ቅርጽ ይሰሩና ከኮከቡ ጫፎች ጋር አንድ ላይ እንትን ይላሉ፣ ይገጥማሉ ማለት ነው። እና ኮከቡ እንግዲህ የመልከ ጼዴቅ ኮከብ ነው የሚባለው። የመልከ ጼዴቅ ኮከብ ማለት የኢትዮጵያ ጥበብ ያረፈበት መጨረሻ ላይ የተነሳበት ይሄ አቡጊዳን የፈጠረው የተለያዩ የኢትዮጵያን ጥበባት የፈጠሩ እንትኖች እዛ ነው የሚያርፉት። ሄደው የመልከ ጼዴቅ ኮከብ ላይ ነው የሚያርፉት ማለት ነው። መልከ ጼዴቅ ደግሞ ምድራዊና ሰማያዊ ካህን ነው የሚባለው። ምድራዊና ሰማያዊ ካህን እንግዲህ ስለ ምድርና ሰማይ ካነሳን ደግሞ ሁለቱ አራት ማዕዘኖች አንደኛው የምድርን አንደኛው ደግሞ የሰማዩን ዓለም የሚያመለክቱ ናቸው። እነዚህ የተሰናሰሉት ሁለት አራት ማዕዘኖች ማለት ነው። ስለዚህ ምድራዊ ዓለም ከሰማዩ ዓለም፣ መንፈሳዊ ዓለም ከአካላዊ ዓለም የተሰናሰለ ነው ማለት ነው። ያንን ለማሰናሰል በዚህ መንገድ ሁለቱን ቀምሬ ከኮከቡ ጫፍ ጋር ስለሚገናኙ፣ ከአቡጊዳ ጋር ስለሚገናኙ፣ ከላሊበላም ጋር ስለሚገናኙ በዛ መንገድ የመጽሐፉ ሽፋን እዚህ ጋር ግልጽ ያልሆነ እንዲህ ነገር አራት ማዕዘኑ መጀመሪያ ከየት አመጣው? ግድ አሪፍ ጥያቄ ነው። አራት ማዕዘኑ ይገርመሃል፣ እሱን ለመረዳት ከሰባት ዓመት በላይ ነው የፈጀብኝ፣ የኛውን ሚስጥር ዲኮድ አድርጎ ለመረዳት ማለት ነው፣ ሚስጥሩን ማለት ነው። የሚገርም አሁን እንደውም በአሜሪካን ጎት ታለንት የሚል እንትን አለ አይደል? የአይዶል መወዳደሪያ የተሰጡ ውድድር፣ እሱ ጋር እንትኑን ስታየው ሎጎና ዲስፕሌዩን ስታየው ይሄኛውን አራት ማዕዘን አስተውለው እንደሆነ አለዛ። ሌላ ደግሞ አሁን ሮፍናን መጀመሪያ ያወጣው ሙዚቃ አይተው እንደሆነ እዛች ጋር እንደ ሎጎ ይቺ አራት ማዕዘን አለች። እንደዛ መሰል ያው የመጀመሪያ ስለሆነ መሰል ያው እና እኔ ያኔ እየመረመርኩ ነበረ ይሄኛውን እንትን ማለት ነው። አዎ፣ ከዛ ስመረምር ምንድን ነው ያገኘሁት? እንዳልኩ ከሰባት ዓመት በላይ ነው ይሄ ብቻ የጨረሰብኝ ማለት ነው፣ አራት ማዕዘኑ ለመረዳት እና ምን ማለት መሰለ፣ አራት ማዕዘን አንደኛው ሰባቱን ምንድን ነው አራቱን ባህሪያት አራቱ ባህሪያት ማለት የሰው ልጅ አካል የሰሩት ባህሪያት ማለት ነው። ውሃ፣ እሳት እና መሬት አራት ናቸው። አንደኛው የሚያመለክተው ይሄ ነው። ሌላኛው ደግሞ የሚያመለክተው ምንድን ነው? በሚገርም ሁኔታ ከስነ ፈለግ ጋር በተገናኘ ሁኔታ አራቱ ወቅቶች ማለት መጸው፣ በጋ፣ ክረምትና ጸደይ እነዚህን ይወክላል። ይሄ ማለት እንግዲህ መሬት በፀሐይ ዙሪያ ስትሽከረከር ወቅቶች ይፈራረቃሉ አይደለም፣ ሳይንስ እንደሚለው። ስለዚህ ወቅቶች ሲፈራረቁ በእያንዳንዱ ሶስት ወር ውስጥ አንድ ወቅት ይከናወናል። ለምሳሌ ከመስከረም እስከ በእኛ በኢትዮጵያ ጥበብ ከመስከረም 26 እስከ ታህሳስ 26 የመጸው ወቅት ነው መጸው ወቅት ነው ይባላል። እና መጸው ደግሞ ማለት አበባ ማለት ነው ይላሉ። እና አለቃ ኪዳነ ወልድ ክፍሌ በዛ መንገድ ነው የገለጸው። እና ከዛ ቀጥሎ ከታህሳስ 26 እስከ ያሉ ሌሎቹ ደግሞ ሶስቱ ወራት ከታህሳስ 26 ጀምሮ ያሉት ደግሞ በጋ ይባላሉ። ከዛ
ተዘቀጥሎ ጻዴ ማሩ ይመጣል ጻዴ ከመጋቢት አካባቢ ከመጋቢት 26 እስከ ሰኔ 26 ጻዴ ይባላል። ከሰኔ 26 እስከ መስከረም 26 ደግሞ ክረምት ይባላል በኢትዮጵያ ማለት ነው። እና እንዳልኩ ምንድነው አንደኛው ባህሪያትን ነው የሰው ልጅ ሰሩ ባህሪያትን ነው የሚያመለክተው። ሁለተኛው ደግሞ ወቅቶችን ነው የሚያመለክተው። ወቅቶች እንግዲህ በሳይንስ በደንብ ተጠና መንገድ እንዴት መሬት ፀሐይ እንደምትዞር በስርዓት መንገድ ተቀመጠ ነው which means ይሄ ሳይንስ ነው ማለት ነው። ሳይንስ ነው ማለት ነው። እና አንደኛው አራት ማዕዘም የሚያመለክተው ይሄ ነው። ትንሹን የሚያመለክተው ነገር ይሄ ነው። ሁለተኛው አራት ማዕዘን ደግሞ የሚያመለክተው ከምድራዊ ዓለም በተቃራኒ የሰማያዊውን ዓለም ነው። እንግዲህ ምንድነው የሚለው ቅዱስ መጽሐፍ ሰው ሰባት ባህሪያት አሉት አጠቃላይ ነው የሚለው። ነፍሳዊ ባህሪና አካላዊ ባህሪ። ነፍሳዊ ባህሪ ምንለው ሌላኛው በሁለተኛው ያልማዝ ቅርጽ ወይም ደግሞ አራት ማዕዘን ነው የሚያያዘው። አንደኛው ነፍሳዊ ባህሪ ምንድነው ሃሌዮ ይለዋል ግዙ ሃሌዮ ሃሌት ማለት ነው። ከዛ ምንድነው ሃሌዮ ማለት ማለት ነው በሳይንሳዊ አረዳድ ሐሳብ እንደማለት ነው። በሳይንሳዊ አረዳድ ሃሌዮ ሃሌዮ አሁን ሐሳብ ካልነበረ ከማይታይ ነገር ነው ዝም ብሎ ሃሌዮ በገብር የሚባለው እሱ ማለት ነው። እና የነፍስ አንዱ ባህሪ ነው ይሄ ሃሌት። ከእንደገና ደግሞ ገብር ነቢብ ነቢብ ማለት መናገር ይሄ እስትንፋስ ምንነጋገረው ነገር ምናምን ገቢር ተግባር ገቢር ደግሞ ተግባር ማለት ነው። ገቢራውን አዳም ማጥያት በሶስት መንገድ ይሰራል የሚል እንትን አለ። እሺ እኔ እንደው ማጥያት በሶስት መንገድ ባልዩ በገቢር በነቢብ ትክክል አልካቸው ማለት ነው። አዎ በጣም አሪፍ። ሐሳብ ማጥያት እንሰራለን በገቢርም በተግባር ምን እንሰራለን በነቢብ በንግግርም ማጥያት እንሰራለን የሚል አስተምሯል። እውነት ነው ክርስቲያን አካባቢ። አዎ እውነት ነው። ስለዚህ እነዚህ ሶስቱ አሁን የጠቀስናቸው ምንድናቸው? ነፍሳዊ ባህሪ ናቸው ማለት ነው። አራት ስለሆነ ይሄኛው ይሄ ጥበብ አራት ስለሆነ አንደኛው ሌላኛውስ ምንድን ነው? እንግዲህ ቀድም ያልነው አካላዊ ባህሪ የሚዳሰስ ነገር ነው፣ የሚጨበጥ ነገር ነው፣ የሚያዝ ነገር ነው ማለት ነው። በስሜት ህዋሳችን ምንረዳው ሳይንሳዊ የሆነ ቀላል ነገር ነው ማለት ነው። ነፍሳዊ ባህሪ ግን እንደ አካላዊ ባህሪ በቀላሉ ምንገነዘበው ሳይሆን ረቂቅ ነው። በተለያዩ ቅዱስ መጽሐፍትም ሲገለጽ ረቂቅ ስለሆነ ለመረዳት ይከብዳል፣ ያስቸግራል ማለት ነው። ስለዚህ አራተኛው ምንድን ነው? በእንግሊዝኛ ስፒሪት ይባላል። ስፒሪት ወይም ደግሞ ልክ አካላችንን የሰራው ይሄ አራቱ ባህሪያት የሰሩበት ይሄ የሚጨበጥ ነገር እንዳለ ሁሉ የነፍሳዊ ባህሪም ሌላ በነፍስ ብቻ የምንገነዘበው በእምነት ብቻ የምንረዳው ስፒሪት የሚባል እምነት የሚባል አለ ብቻውን ማለት ነው። እዛ ይሄ እምነት ወይም ስፒሪት እነዛን ሶስት ነገሮች አንድ ላይ አድርጎ አራት ይሆናል ማለት ነው። ስለዚህ ይሄ አራት የሰማያዊ ባህሪን የመንፈሳዊ ባህሪን የሚወክል ነው ማለት ነው። ባጭሩ እነዚህ ናቸው የትርጉሞቹ ሁለቱ አራት ማዕዘኖች። ከዚሁ እያጠራ ነው እንድንሄድ የመልከ ጼዴቅ ኮከብ እሱ ላይ እስኪ የት ነው የሚገኘው? ምንድን ነው ስኬቶ ስን ነገር በላይ እሺ ልክ ና የመልከ ጼዴቅ ኮከብ እንግዲህ ኢትዮጵያ ውስጥ በቤተ ክርስቲያን አካባቢ ይገኛል። በጠልሰም መንገድ ጠልሰም የምንላቸው እነዚህ በስዕል በካርታ እንደ ካርታ የሚገኝ ጥበብ ነው ይሄ ጥበብ ማለት ነው። እና ይገኛል በኢትዮጵያ አብያተ ክርስቲያናት በተለያዩ ቅርሶች አካባቢ እንደ ሌሎቹ የጠልሰም ወይም ደግሞ የስዕል ካርታዎች ይገኛል ይሄኛው ማለት ነው። እና እዚህ መጽሐፍ የተገለጸበት ይሄንን ኮከብ ፍለጋ
እዛ ገጸ ባህሪያት የሚያደርጉት እንትን አለ እና የጥበብ መፍቻ ቁልፉን ፈልጋ አዎ እና ያን ፈልጋ ነው የሚደክሙትና ይሄ የኢትዮጵያ ጥበብ ያረፈበት ነው ብያለሁ ቀደምና በጣም ወሳኝ ነው የሚገርም በጻፉ ላይ ያለ ሰባ ሰገል አሁን ኮከቡ ይመራቸው አይደለ ወደ ቤተልሔም ሄዱት አይ ክርስቶስን መወለድ አዎ የትኛው ኮከብ ሊሆን ይችላል ይመራቸው ኮከብ ሰባ ሰገል ይመራቸው ማለት ነው ለምሳሌ የዳዊት ኮከብ ምን ነው አለ የመልከጼዴቅ ኮከብ እንግዲህ አዎ ይሄንን አንባቤን መጻፉ ላይ ያየሁት እንግዲህ መጻፍ ላይ የመልከጼዴቅ ኮከብ ምን አይቻለሁ አይደለ እንግዲህ እና ምንድነው ላምባቢያን እንትን እንዳንላቸው እዛ ያለው ነገር ተከትለው እነሱ እንዲደርሱበት በሚል ነው እንጂ ይቻላል የትኛው እንደሆነ እንግዲህ ይሄ ኮከብ የሚገርም ነገር በቅርቡ ማርች ወይም ደግሞ መጋቢት ላይ ናሳ አንድ ጄምስ ዌብ የሚባል ቴሌስኮፕ አዲስ ቴሌስኮፕ ነው እንደ ሃብል እንደሚባለው ቴሌስኮፕ እና የቴሌስኮፕ በጣም ከርቀት ከስፔስ እንደዚህ አይነት ኮከብ 8 ጫፍ ያለው ኮከብ ቀረጸ እና መነጋገሪያ ሆኖ ነበር ሳይንቲስቶች ጋር ራሱ ከዛ ምንድን ነው ነው ይሄ 8 ጫፍ ያለው ኮከብ ለቀጣይ የሳይንሳዊ ምርምር ከፍተኛ የሆነ ተስፋ ተጥሎበታል ነው የሚባለው እንዴት ነው መሳሪያዎች ስፔስን ለማጥናት ህዋን ለማጥናት በጣም ጠቃሚ ናቸውና ይሄን መሳሪያ ጄምስ ዌብ መስራቱ እና ይሄን ኮከብን ማግኘቱ ከፍተኛ የሆነ ዓለምን የመረዳት ዓለም እንዴት እንደተፈጠረ ለመገንዘብ ከፍተኛ ሶስ ያደርጋል ተብሎ ነው የሚታሰበው እና ምን ለማለት ነው ጥበቡ ወደ አንድ ወገን ብቻ የሚተው ሳይሆን ሳይንስ ራሱ እየተከተለው ያለው እያደረው ያለው ለመረዳት ይሄ እየፈለቀቀው ያለው ዕውቀት ነው ከፍተኛ ሚስጥርን ያዘው ዕውቀት ነው ለማለት ነው ከዛ ባሻገር እንደምኮ ሳይንስ በእምነትና በጥበብ ላይ ያረፈ ሌላ ጥበብ ነው ብለ ገልጸዋል መጽሐፉ ላይ አዎ እስኪችንም አብራራልኝ አሁን በተለይ እንደዚህ በአካዳሚክ ወይም በትምህርት የመጣን ሰዎች ሳይንስ ለብቻው በጣም የተነጠለ አድርገን ነው የምናስበው እምነትም ደግሞ እምነት ጋር ያሉ ሰዎች ከሳይንስ የተነጠለ ሌላ ሐሳብ ያድርገው ነው የሚያስቡት የሚገርም ነገር ግን ሳይንስ ተረድቶ አልጨረሰውም ማለት ብዙ የሚፈልጋቸው ነገሮች አሉ እንደው ምንድነው የሚሉት አንዳንድ የሳይኮሎጂ መጽሐፍት 95%ቱን ገና ሳይንስ አልተረዳው ሳይንስ እንግዲህ በብዛት አካላዊ የሆነ ነገርና ምናረጋግጠው በሙከራ የሚጨበጥ ውጤት የሚያሳይ ነው ሳይንስ ግን ምንድነው 5% ብቻ ነው እስካሁን የሄደው ተብሎ ነው የታሰበው ያለምን ሚስጥር ለማወቅ ለማወቀው እንግዲህ ይሄን ለመረዳት ከጊዜ ወደ ጊዜ የሚገኙ አዲስ ግኝቶች ሳይንስ ያልደረሰባቸውና ያረጋገጠ የሚመጣባቸው ናቸው ያን ደግሞ ሳይንስ እንዲያረጋግጥ የሚያገዙት ቀደም እንዳልነው የተለያዩ መሳሪያዎች ከፍተኛ ሪዞሉሽን ያላቸው መሳሪያዎች ቴክኖሎጂ ራሱ ኮምፒውተር ራሱ ያው አሁን ቴክኖሎጂ እየመራው ያለው ዓለም ላይ ስላለ ከፍተኛ አስተዋጽኦ ያደርግለታል ሳይንስ ለራሱ ማለት ነው እንጂ አሁን ድሮ እነ ጋሊሊዮ ፕላኔቶችን ሲያገኙ ቴሌስኮፕ ሰርተው ከዛ በመነሳት ከፍ ያለ እንትን ይላልና የሚገርም ላሊበላ ዘመን የስፔስ ወይም የህዋ ጥናት ይደረግ ነበር ይባላል እዛው ላሊበላ ላይ ማለት ነው እንደማናቸው የሚያደርጉት ኢትዮጵያውያን ማለት ኢትዮጵያውያን አዎ አይገርም እንግዲህ እንደዛ አይነት ነገሮችን በምን ይጠቀሙ እንደነበረ እንዴት ስፔስን ኤክስፕሎር ያደርጉ እንደነበረ ሌላ ምርምር ይጠይቅ ነገር ነው ግን ምንድነው
ሳይንስ በእምነትና በጥበብ ጋር የሚተሳሰረውን ሳይንስ በእምነትና በጥበብ ላይ የተመሰረተ ሌላ ጥበብ ነው ብለህ ነው አንተ ያስቀመጥከውና እስኪ ከእምነት ጋር እንዴት ነው ሳይንስ በእምነት ላይ ተመስርቶ ሌላ ጥበብ ሊሆንበት የሚችል መንገድ እስኪ ላቦሬት አድርግልኝ ግለጽልኝ እስኪ ኦኬ እንግዲህ ካላመንን እያንዳንዱን ነገር ስንሰራ ስንሞክር አምነን ነው የምንጀምረው። መሬትን ስንረግጥ ስንራመድ እንደማንወድቅ እርግጠኛ ሆነን ነው እግሮቻችን እያፈራረቅን የምንረግጠው። ስንናገር ያ መልእክት በትክክል እንዲተላለፍ አስበን አምነንበት ነው የምናደርገው እና ያለ እምነት የሚሆን ነገር የለም በአጠቃላይ ማለት ነው። እያንዳንዷ የምንከውናት ክዋኔ በእምነት ላይ የተመሰረተ ነው እና እምነት ይህን ያክል ኃይል አለው በእኛ ላይ ማለት ነው። ለዛም ነው የምናስበው እንዲከወን በምናደርገው ጥረትና ባመን ነው ልክ ሊሳካልን የሚችለው ማለት ነው። ባመን ነው ልክ ይሳካልናል። ይሄ ያለ ነገር ነው እና እንግዲህ ሳይንስ የሆነ ነገርን ሞክሮ ለማረጋገጥ መጀመሪያ ምን ያደርጋል ማለት ነው? ያምናል ማለት ነው። ያን ነገር ማለት ነው ያምንና ይጀምራል ማለት ነው። ሲሞክር አምኖ ነው የሚጀምረው። ለምን ውጤት ለማግኘት ለምሳሌ አምፖልን የሰራው ቶማስ ኤዲሰን ስንቴ ነው የሞከረው አምፖል እንዲሰራ? በጣም 99 ጊዜ ሞክሯል ነው 99 ወይም ደግሞ 999 ጊዜ። እንግዲህ እንደሚሰራ ባያምን ኖሮ ከመጀመሪያው ሙከራ በኋላ ድጋሚ መሞከር ይችላል? አይችልም። ስለዚህ እንደሚሰራ እርግጠኛ ሆኖ ነው የጀመረው አምኖ ነው የጀመረው ማለት ነው። ስለዚህ ወደ ሳይንስ ለመቀየር መጀመሪያ ማመን ያስፈልጋል። ወደ አካል ለመቀየር አምፑሉን አብርቶ ለማሳየት ተደጋጋሚ ሙከራዎች ያደርጋል ማለት ነው። ስለዚህ ሳይንስም በዛ ተደጋጋሚ ሙከራና ከፍተኛ ጥረት ያን ነገር ልው ሆኖ ምንድነው አካል ሰርቶ በሚጨበጥ ሁኔታ አረጋግጦ ያሳየናል ማለት ነው። ያለ ማለት ፈልጌ ነው። በጣም ጥሩ። ከዚሁ ሳንወጣ የአቡጊዳ ፊደላት የተደረደሩበትን እዚህ ከቨር ፔጁ ላይ ወይም መጀመሪያው ሽፋኑ ላይ ማየት ይቻላል እና ምንድን ነው እዚህ ጋር ምን አገናኛቸው? አቡጊዳ ፊደላት እዚህ ሊቀመጡ የቻሉበት ምክንያት ምንድን ነው? እንዴት አመጣቸው እዚህ ጋር? የሚያገናኛቸው ነገር አለ ከመልከ ጼዴቅ ኮከብ ጋር? አለው አለ። ምንድነው የሚያገናኛቸው? አቡጊዳ አሁን አ ከመሀል ይጀምራል አይደል? ከፐ በኋላ ነው ኡ ደግሞ የሚቀጥለው። ፐ አ አልፋ ይባላል። ከአልፋ እስከ ፐ 26 የግዕዝ ፊደላት ነው ያሉት። እንግዲህ 26ቱ የግዕዝ ፊደላት ከአ እስከ ፐ ካሉ ከዛ ፐ ላይ ነው የሚጨርሰው። ፓላይ ከጨረሰ በኋላ ነው ግን ኡ ኤ አ ኤ ኤ ኦ ብሎ የሚመጣው ማለት ነው። እሺ ከፐ በኋላ ማን አለች? ኡ አለች። አ ያለችው እዚህ ጋር ነው ፓላይ። እሺ ስለዚህ ከ26 በኋላ ኡ እዚህ ጋር ትቀጥላለች ማለት ነው። ኡ ትቀጥልና ኦ የሚጨርሰው የት ጋር ነው? እዚህ ጋር ይሆናል ማለት ነው። እዚህ ጋር ሲጨርስ እንግዲህ ይሄን ቅርጽ አይነት ነው የሚሰራው ወደዚህ ሲመጣ ማለት ነው። ልክ እንደዚህ ማለት ነው። እሺ ልክ እንደዚህ ማለት ነው። ወደዚህ ይመጣል ማለት ነው። ይሄ ማለት ይሄኛውን አራት ማዕዘን ይሰራል ማለት ነው። ቀድም ያየነውን ይሄኛውን አራት ማዕዘን ይሰራል ማለት ነው። እንዴት? ከአ ወደ ኦ ለመምጣት ስንት ቁጥር ነው? አ ኡ አ ግዕዝ አ አንድ ኡ ካብ እያለ ኦ ሳብ ሰባት ይሆናል። ሰባት ነው ማለት ከአ እስከ ኦ ስንት ነው? ሰባት ስቴፕ ወደዚህ ይመጣል ማለት ነው። ግን 26ቱንም ፊደላት በውስጡ ይዞ ፐንም አጠቃላይ በዚህ ውስጥ ይዞ ነው ኦ የሚጨርሰው እዚህ ማለት ነው። እንደዚህ ቢቀጥል ኖሮ ግን አቡጊዳ ሂዮዞ እንደሚለው አኡ ኢአይ ኦ ብሎ ይጨርስ ነበረ። ነገር ግን ሁሉንም ፊደሎች ከአልፋ እስከ ኦሜጋ በመያዝ በውስጡ አ አልፋ ማለት ነው ይሄኛው፣ ይሄኛው ኦ ደግሞ ኦሜጋ ማለት ነው። አይኗ ኦ ነች ወይስ አልፋው? አልፋው። አልፋ ማለት የመጀመሪያ ማለት ነው። ስለዚህ አ የሚጀምረው እዚህ ነው ማለት ነው። ኦ ደግሞ ኦሜጋ ማለት ነው። ስለዚህ
አልፋ ኦሜጋ ሚለውን ሚስጥር በዚህ መንገድ መስጥሮ ኮዱ በዚህ መንገድ ደርድሮ ነው ያስቀምጠው። ስለዚህ አራት ማዕዘኑን ይሰራል። አራት ማዕዘኑን ይሰራል። አዎ። እንዴት ካልከኝ ይሄኛውን ሰፋ አድርገን አሁን ለዲዛይን እንዲመች በማድረግ በዚህ መንገድ ስለሰራ ነው እንጂ ሰፋ ብናረገው አ እንደዚህ ቢሆን ኦ እዚህ ጋር ሲጨርስ ይሄኛው አራት ማዕዘን እዚህ ጋር መጥቶ ይገጥማል ማለት ነው። ወደዚህ ደግሞ እንደዚህ መጥቶ ይገጥማል ማለት ነው። ስለዚህ ሰፋ ቢል ቀጥታ የሚሰራው የትኛው ነው? ይሄኛውን አራት ማዕዘን ይሰራል ማለት ነው። ይሄ ማለት ደግሞ አልፋ ኦሜጋ ማለት ነው። አልፋ ኦሜጋ ደግሞ እንግዲህ ሁሉም ነገር በአልፋና በኦሜጋ መካከል ነው ያለው ማለት ነው። አ ማለት ትርጉሙን ማለት ነው እስትንፋስ ማለት ነው። እስትንፋስ ማለት ነው። ስለዚህ እስትንፋስ ሲጀምር ነው ማለት ነው ህይወት የሚጀምረው ማለት ነው። ስለ ህይወት ካወራል። ስለዚህ በአና በኦ መካከል አልፋና ኦሜጋ አለ። በጣም ጥሩ። እዚሁ ጋር ላሊበላንም ያያስክበት መንገድ አለ። አዎ፣ እስኪ ወደ እሱ እንሂድ። የሚገርም ነው እንግዲህ ላሊበላ ደግሞ ልክ እንደዚህ አሁን እንደው ስለማናስተውል ነው እንጂ ወይም ላይ ያለችዋን መስቀሏን ብቻ ለይተን ስለምናያት ነው እንጂ አጠገቡ ላይ ሄደን ብናየው ይሄ የገደሉን ዲዛይን ብናየው ከላይ ወደ ታች የታነጸበት አዎ ከላይ የታነጸበትን ብናየው የገደሉን አቆፋፍሩ ራሱ ብናየው እንደዚህ ነው የሚሆነው ማለት ነው። ይሄኛው ነው የሚሆነው ማለት ነው። ይሄ ማለት አራት ማዕዘኑን ሰራው ማለት ነው። አራት ማዕዘኑ አዎ፣ ቀጥታ አራት ማዕዘኑ በዚህ መንገድ ሰራው ማለት ነው። መስቀሉ መሀል ላይ አለ፣ ከዛ ከኮከቡ ጋር የሚገጥም ይሆናል ማለት ነው። ኦኬ፣ ገደሉ ማለት ነው። አዎ፣ ከገደሉ አዎ፣ ገደሉ የዲዛይን ነው። ስለዚህ ከመልከ ጼዴቅ ኮከብ ጋር የሚገጥመው ይገጥማል። አይገርምም? በጣም እና በዚህ መንገድ በረቀቀ ሁኔታ የተቀመረ ጥበብ ነው ያለን ለእኛ ለኢትዮጵያውያን ማለት ነው። እና በጣም የከበረ ጥበብ ነው ያለን። ከዚህ የተለየ ምንም ሳይንስ የለም። እኔ ብዙ መጽሐፍ አንብቤያለሁ ባይዘውዬ ማለት ነው። እና ከዚህ የተሻለ እውነት የለም። የምሬን ነው። እኔ እንደውም በጣም ብዙ መጽሐፍት አነባለሁ። ማነባቸውም የውጭ መጽሐፍት ነበሩ። ግን ወደ እውነት የሚወስዱ አይደሉም። አብዛኞቹ ወደ እውነት የሚወስዱ አይደሉም። ይሄ መንፈሳዊንም ሆነ አካላዊ ዓለምን በእንደዚህ መንገድ ቀምሮ ለመረዳት ስለሚከብድ ነው እንጂ በእንደዛ መንገድ የተቀመጠ ጥበብም የትም የለም እና ይሄ የኢትዮጵያ ምሉ የሆነ ጥበብ ሀብት ነው። የኢትዮጵያ ሀብት ነው። የኢትዮጵያ ጥበብ፣ የኢትዮጵያ ስልጣኔ፣ የኢትዮጵያ ፍልስፍና ከላይ ወደ ታች ነው። ከታች ወደ ላይ አይደለም። ከታች ወደ ላይ የሚደረግ ጉዞ ልክ እንደ ባቢሎን መንገድ የፈራረሰ ይሆናል የሚል ነገር መጽሐፉ ላይ ይቻለውኝ እና እንዴት ተረድተው ነው በምን መረዳት ነው ይህን ልትል የቻልከው? ባቢሎን ስልጣኔ ሲገነባ አሁን ዓለም የስልጣኔ ውጤት ነች። ኢትዮጵያ በአንድ ወቅት የስልጣኔ ጥግ ደርሳ ነበረ። ለዛ ነው አንዳንድ ምሁራንና አንባቢ ሰዎች የኢትዮጵያ የጥንት ስልጣኔ ምሉ እንደሆነ ያስባሉ። እኔም አስባለሁ ምሉ እንደሆነ። የባቢሎን ሲገነባ አሁን ባቢሎን እንዴት እንደወደቀ አብዛኛው ሰው ያውቃል። እና እንዴት ነው የገነቡት? ቀጥታ ከታች ወደ ላይ በጣም ትልቅ ህንፃ ነው የገነቡት ማለት ነው። ምን ማለት ነው? ቅዱስ መጽሐፍ በእርግጥ ስለ ባቢሎን የጥፋት መንገድ ብዙ ነገር ይላል። ምንድን ነው ግን ከዚህ ጋር ያያዝኩት ከታች ወደ ላይ ላይኛውን ያላገናዘበ ጥበብ ፈሪሃ እግዚአብሔር ያልታከለበት ሰው ነፍስ እንዳለው አካላዊ ፍጡር ብቻ እንዳልሆነ ሰው ክቡር እንደሆነ ፈጣሪ ያከበረውና በአምሳሉ የፈጠረው እንደሆነ ተረድቶ ከታች ያለው ሁሉም ነገር ከላይ ባለው መሰረት፣ ምድር ያለው ከሰማይ ባለው መሰረት እንደሆነ ተረድቶ ጥበብ በእንደዚህ መንገድ ተዋህዶ ካልተቀመረ ምድራዊዋን ብቻ በማሰብ እንግዲህ ምድራዊ ሲኮን ያኛው መንፈሳዊት ሙሉ በሙሉ ፈራ እግዚአብሔር ይረሳና ምን ይሆናል ማለት ነው? ኃጢአት ይሆናል ማለት ነው። ባቢሎንም በዛ መንገድ ነው በኃጢአት መንገድ ነው የታነጸው። ነገር ግን ምን ሆኗል? ፈረሰ። ባቢሎን ወደማ ማለት ነው። ሰውም
እንግዲህ ራሱን ሲያነጽ ከላይ ባለው መሰረት መሆን አለበት በማንነቱ መሰረት የከበረ ፍጡር መሆኑን ተረርቶ ካላነጸ ራሱ ላይ ካልሰራ ስልጣኔን በዛ መንገድ ካልተገነባ ትክክል አይደለም ማለት ነው ምን ይሆናል ይጣፋል ይወድማል ለክ እንደ ባቢሎን የኛ ስልጣኔም ስለዚህ መነሻችንን ከመነሻችን ጋር የተናበበ መሆን አለበት ወደ ኋላ መለስ ብለን የጥንት ታሪኮቻችንን ስልጣኔዎቻችንን የስነ ፈለግ የስነ መለኮት የስነ ጽሑፍ እንዲሁም በጥቅሉ የጥበብ ስራዎቻችንም ሊሆኑ ይችላሉ እነሱን ወደ ኋላ መለስ ብለን መቃኘት አለብን እንደዛ ማይሆን ከሆነ ግን የጨለማ የድንግዝግዝ ጉዞ ነው የሚሆን የሚል እንግዲህ አንተ ዜጋ ባሰፈርከው መሰረት ጥሩ ወደ መጽሐፍ እንግባና እንግዲህ መጽሐፍ በዋነኝነት የሚያጠነጥነው የኢትዮጵያ ጥበብ ያረፈበት የተሰወረው የመልከጼዴቅ ኮከብን ፍለጋ ነው። አዎ እንግዲህ የፈጠርካቸው ገጸ ባህሪያት አሉ ያንን ፍለጋ ከሀገር ውስጥ እስከ ውጭ ጀርመን ሩሲያና እስራኤል እንዲሁም አሜሪካ ድረስ የሚታተሩ ሰዎች አሉ ያንን ጥበብ ፍለጋ ኢትዮጵያን ጥበብ ያረፈበትን ፍለጋ ማለት ነው። አዎ ባንተ እይታ ባንተ መረዳት ይህ ጥበብ መቼ የተሰወረ ይመስላል? ይታወቃል አክሱምን እንዴት እንደሰራን ይታወቃል ያኔ ብረት ማቅለጥ ሌላው ዓለም ምንም ግንዛቤው በሌለበት ዘመን እኛ ብረት እንግዲህ አፈር አቅለጠው ብረት ሰርተው ነው ሰሩት የሚባል ቅድመ አያቶቻችን በኋላ ላይ ላሊበላ እንዴት እንደተሰራ ጎንደር እንዴት እንደተሰራ ፋሲለደስ እንግዲህ ለመረዳት እስካሁን እንዲህ ነው አሰራሩ ጥበቡ ተሰርቷል እንጂ ኢንድ ፕሮዳክቱን እንጂ ያየነው እንዴት እንደሰሩት በምን ጥበብ እንደሰሩት ምን አይነት ቀመር ቀምረው እንደሰሩት ምን አይነት ዋልክ እንደሰሩ ምን አይነት ማጋሪዎች እንደነበሩ በደንብ ለመረዳት የተቸገርንበት እስካሁን ሳይንስ በደንብ ያልመረመረውና ያላወቀው ጥበብ ነው ያረፈ እንግዲህ እነዚህ ቅርሶች ላይ ማለት ነው ላሊበላንም አክሱምንም ጎንደርንም ስናነሳ ማለት ነው እንዴው ባንተ መረዳት የኢትዮጵያ ጥበብ የጥንታዊው ጥበብ የመዳን የተቀመማም ሊሆን ይችላል ፍልስፍናውም የስነ ፈለጉ ስነ መለኮቱ ስነ ህንፃው መቼ ላይ የጠፋ መቼ ላይ የተጋረደብን ይመስላል በነገራችን ላይ እዛ ዘውጉ አሜሪስ ሲጀር የሚባል አንድ ህቡ አለ አሜሪስ ሲጀር የሚባል ማለት ነው ሌላው ደግሞ ፈለገ ጊዮን የሚባል አለ ፈለገ ጊዮን የኢትዮጵያን መነሻ የኢትዮጵያን አጠቃላይ ምንነት የሚያቀርብ ህቡ ነው አይታወቅም ባካል ያኛው የውጭ ህቡ ግን አሜሪስ ጀር የሚባለው እዛ ጋር እንዳለው አሚ አሜሪካ ማለት ነው አሜ አሜሪካ ሩሲያ ሩሲያ ጀርመን የነዚህ ነውና እንግዲህ ካለም ጋር ነው ማለት ነው እንትኑ የመጻፉ ዘውግ ዓለም ትክክል ይሄድ አይደለም ኢትዮጵያ በምን መንገድ ነው ትክክል የሆነችው የሚለውን ዘውግ ያዘ ነው ምንድነው በነገራችን ላይ ፈረንጆች በዚህ ይመራመራሉ በእኛ አውቀት በእኛ ጥበብ ይመራመራሉ ይሄ እውነት ነው በዚህ መንገድ በገጸ ባህሪ መንገድ በቀላሉ ለመረዳት እኔ በዚህ መንገድ ባቀርበው ግልጽ ነው ጥናት ያደርጋሉ በኢትዮጵያ ጥበብ ላይ የኛን ሰዎችን በመጠቀም የራሳቸውን ሰዎችን በመጠቀም ከፍተኛ የሆነ ኮዶቹን ለመረዳት ከፍተኛ ጥረት ያደርጋሉ ለዛም ነው መጻፎቻችንን ወደ ውጪ አሁን መጻፈ ኑክ አዎ መጻፈ ኑክ ሌሎችን በጣም ብዙ አሁን አሜሪካን ላይብረሪዎች የአውሮፓ ላይብረሪዎች የተጋዙ የኢትዮጵያ ስክሪፕቶች አሉ ብዙ መጻፍት ሚስጥር ያዙ ማለት ነው በጣሊያን ወረራ ጊዜ በተለይም በርካታ ቤተ ክርስቲያናት እና ድንኳናት እንደተዘረፉ በታሪክ ተቀምጧል ከዛም በፊት ሁላ አዎ የነ ፔድሮ ፔርሙዳይዝ እነርሱም ወስደዋል አዎ በጣም እና ጄምስ ብሩስ አዎ ጄምስ ብሩስ ምንድነው የአባይ ርቀት ምንድነው ርዝመት ምን ያክል ነው የሚለው ነገር አሁን ስንማር አካዳሚኩ ላይ የአባይ መነሻ ኬስ ኬስ ነው የሚለው ለማጥናት ነው አዎ ነገሩ ግን ምንድነው እዛ ጋር ሰውየው ግዕዝ ሁሉ ተምሮ ነገሮችን ሁሉ ተንትኖ ተርጉሞ ወደዛ ይልክ ነበር እውነት ነውና ምንድነው ውጪዎቹ በጣም ብልሆች ናቸው ውቀት አለበት የተባለው ቦታ ከፍተኛ መስዋዕትና ባጀት ይዘው በመንቀሳቀስ ይሄን ነገር ወደ ሳይንስ በመቀየር ጥቅም ላይ ያውሉታል
እኛ አሁን ያልገባን ይሄ ነው። የራሳችንን ዕውቀት ወደ ሳይንስ ፈጥረን መጠቀም ይቻላል። አንደኛ መረዳት፣ ሁለተኛ ደግሞ ወደ ጥቅም መቀየር ያቃተን ማለት ነው እንጂ እነሱ በእኛ ጠው ላይ ከፍተኛ የሆነ መዋለ ነዋይም ሆነ የሰው ኃይል በመመደብ ይህን ይረዳሉ ብለው የሚያስቡ ሰዎችን በማሰማራት ከፍተኛ የሆነ ኢንቨስትመንት ያደርጋሉ። አሁን ራሻም ሀገር ጀርመንም ሀገር ስትሄድ ሃምበርግ ይህንን እውቀት እንትን ለማለት ዩኒቨርሲቲዎች ከገነቡ ቆይተዋል። የግዝ ማስተማሪያ የግዝ ዩኒቨርሲቲ አላቸው ራሻ። እኛ ምን እየሆንን ነው? ምን እያደረግን ነው? ለምን ተቋረጠ? እስካሁን ይሄን ነው የምናወራው። እንዴት እንኳን ይሄን እውቀት ወደ ሳይንስ መቀየር ስለሚቻልበት ነገር ምን ያክሎቻችን እንኳን በዚህ ዙሪያ እንደምናጠና እንደምታውቀው ነው። ገና አልተረዳነውም፣ የኢትዮጵያን ጥበብ አልተረዳነውም፣ ኢትዮጵያን አልተረዳንም። እኛ ራሳችን ማን እንደሆንን ራሳችንን አልተረዳንም፣ ራሳችንን አላወቅንም። እነሱ እኮ ነው እኔም ጥያቄ እሱ ነው። መቼ ነው የተቆራረጠ? የተቆራረጠው እንግዲህ ይሄ አሁን የአልማዝ ስርዓቱ ከወርቃማ ስርዓቱ በፊት የነበረ ስርዓት ነው። ይሄ ምልህ ኢትዮጵያ የምትባለውን አገር የፈጠረ ፊደል የፈጠረ ፊደል እንግዲህ ፊደል ከፈጠሩ ሀገራት ኢትዮጵያ የመጀመሪያዋ ወይም ደግሞ ከመጀመሪያዎቹ ቀዳሚዎቹ በጣም ጥቂት ሀገር ነው ፊደል ያለው። ፊደል መኖሩ በራሱ አንዱ የስልጣኔ ምልክት ነው። ፊደል አለ ማለት ስነ ጽሁፍ አለ፣ ታሪክን ቅርጽ ታስቀምጥበታል፣ በጣም ብዙ ነገር እንግዲህ ከጽሁፍ ነው የሚመነጨው። ሁሉም ከምናብ ከእይታ ነው የሚመነጨው፣ ከጥበብ ነው የሚመነጨው እያንዳንዱ ውጤት ማለት ነው። እና ያን በማጥናት ከፍተኛ የሆነ ጥቅም ስለሚያገኙ ምን ያደርጉታል ማለት ነው፣ ከፍተኛ የሆነ እንትን መድበው የኛ ሀገር ላይ ጥናት ያደርጋሉ ማለት ነው። ሳይንሳዊ ያደርጉታል። ከዛ መንገድ ከዛ የኛ ፈጠራ ነው ይሉሃል። አንተ ምኑን ታውቀዋለህ? አዎ የነሱ ነው ብለህ ትከተላለህ። ግን እኛ ይሄንን ብንረዳና ወደ ሳይንስ ብንቀይረው ይቻላል። ዩኒቨርሲቲ እንደ ጀርመን ብናቋቁም ይቻላል። የትም መሄድ አያስፈልግም። የእኛ ሳይንስ፣ የእኛ ማህበረሰብ፣ የእኛ ካልቸር ወይም ባህል የእያንዳንዳችን ኢትዮጵያውያን በሙሉ ብዙ ቱባ የሆነ ጥበብ አለ። ያንን ጥበብ መረዳትና ወደ ሳይንስ መቀየር ነው ያቃተን ማለት ነው። እና የኔም አንደኛው ይህንን መጽሐፍ በዚህ መንገድ እንድቀምር ያደረገኝ አሁን ለምሳሌ አቡጊዳን ብትወስድ በኮምፒውተር ሳይንስ ውስጥ ከፍተኛ የሆነ ወደ ትግበራ ሊቀየር የሚችል ሀሳብ አለው። ምን አለ አሁን መረጃን ወይም ደግሞ ኮምፒውተር ላይ የሚላከውን ነገር መስጠሪያ ነው እንትን የምትለው። ያ መስጠሪያ በዚህ ባቦጊዳ ቀመር ሊቀመር የሚችል ነገር ነው። በዛ አልጎሪዝም ዴቨሎፕ ሊደረግበት የሚችል ነገር ነው። ቴክኒካል ወደሆነ እንትን ላለመግባት ነው እንጂ ወደዛ ብናስገባው ራሱ አንድ ዘርፍ ይሆናል ማለት ነው፣ ይሄ ኮድ ማለት ነው። ይህም ብቻ ሳይሆን ለተለያዩ አሁን የኒውክሊየር ማበልጸጊያ ሊሆን ይችላል። የኒውክሊየር አይዲያውን ንጥረ ነገሮች አሉ እዛ። አንደኛው እንደውም የአልኬሚ አንዱ እንትን አይተው እንደሆነ እዛ አልኬሚ የሚለው አንዱ እሱ ነው። ከንጥረ ነገሮች ነው፣ ከኤሌክትሮኖች፣ ከፕሮቶን ከዛ እያለ ነው የሚሄደው የኒውክሊየር የማበልጸግ ሂደት ማለት ነው። ግን ይህንን በመረዳት ውስጥ ነው ያኛው የሚመጣው። ይህንን ተረድተን በማለፍ ነው ወደ ጥልቅ ሳይንስ ልንቀይረው የምንችለው ማለት ነው። የወርቅ ስርዓት እና የአልማዝ ስርዓት ብለህ ጥበብ የአልማዝ ስርዓት ጥበብ እና የወርቅ ስርዓት ጥበብ ብለህ የከፋፈልክበት መንገድ አለ ጥበብን። እንግዲህ እስኪ የወርቅ ስርዓት ጥበብ የሚባለው ምንድን ነው? የአልማዝ ስርዓት ጥበብስ ምንድን ነው? ስለ ወርቃማ ስርዓት ልጀምር። መጀመሪያ የወርቃማ ስርዓት ምንለው ምንድን ነው? እኔ ባየሁትና ባጠናሁት የኢትዮጵያ ታሪክ አሁን የምናውቀው 3000 ዓመት ብለን ነው የምናስበው ወይም የምንረዳው ማለት ነው። 3000 ዓመት ማለት ንግስት ሳባ ወደ ሶሎሞን የሄደችበት ጊዜ ነው። ወደ ንጉስ ሶሎሞን ሶስተኛው የእስራኤል ንጉስ ነው። ሶስተኛው ማለት ነው ንጉስ ሶሎሞን ማለት ደግሞ የዳዊት ልጅ ማለት ነው። በጣም ይታወቃል። ሶስተኛው ንጉስ
በኢትዮጵያ ያኔ ንግስት ሳባ ወደዚህ ጠቢብ ሄደች። እዛ ጊዜ ያለው ጀምሮ ብቻ ነው የሚታወቀውና ኢትዮጵያ 3000 ዓመት ታሪክ እንዳላት ብቻ ነው የሚታሰበው። በርግጥ 3000 ዓመት ቀላል ነገር አይደለም። ከክርስቶስ መወለድ በኋላ 2000 ዓመት ነው። 2000 ስንት ነው? 15 አይደል? 2015 አዎ። ከዛ በፊት ከክርስቶስ ልደት በፊት 1000 ዓመት ማለት ነው። ማን ንግስት ሳባ ማለት ከክርስቶስ ልደት በፊት 1000 ዓመትና ከክርስቶስ በኋላ 2000 ዓመት አጠቃላይ 3000 ይሆናል። ይሄን ብቻ ነው ዓለም ያውቀው የኛን ማለት ነው። እኛ ራሱ አብዛኞቻችን ያው በሌሎች በውጭው ዓለም ቅኝት ስለምንቀኝ ይሄ ብቻ ነው የሚመስለን። ይሄ ጊዜ የወርቃማ ስርዓት ይባላል። ወርቃማ ስርዓቱ ምንድነው? የሰው ልጅ በተለይ እምነት ላይ ከፍተኛ የሆነ እንትን ያደረገበት ነው ማለት ሰውንና ፈጣሪን ሊያገናኝ በሚችል ነገር ላይ ያተኮረ ጥበብ ነው። አሁን ጠቢቡ ሰለሞንም እንትን ያደረጋቸውን የጥበብ እንትን ሲታይ በዛ መንገድ የሚሰሩ ናቸው። ከክርስቶስ ልደት በፊት ያለው ነው ወርቃማ ስርዓት። ከዛም በፊት 1000 ዓመት ከንግስት ሳባ በፊት ያለው ነው ወርቃ ምንድነው አልማዛዊ ስርዓት የሚባለው። አልማዛዊ ስርዓት አልማዛዊ ስርዓት የሚባለው ልክ እንግዲህ ይሄ ርሱም እንት እንደሚለው ይሄኛው የመልከጼዴቅ ኮከብ ላይ የመልከጼዴቅ ኮከብ ላይ ከእንደገና ደግሞ የነዚህ አጠቃላይ ዲዛይን የፊደሎች አጠቃላይ ይሄ የኢትዮጵያ የተፈጠረችበት የኢትዮጵያ መነሻ ጋር የተያዘ ነገር ፊደሎችም ያንን የተፈጠሩ እነዚህ አቡጊዳ ፊደሎች የተቀረጹ ማለት ይቻላል። ይቻላል ለምን መሰለህ? አብዛኞቹ በሆነ ጊዜ ምናምን ብለው ሊከፋፍሉት ይችላሉ። አቡጊዳ ይቀደም ሀለሃ ይቀደም ራሱ የሚታወቅ ነገር የለም ይሄ ማለት ነው። ነገር ግን ምንድነው ፊደል በዛ በጥንታዊ የፊደል አፈጣጠር ሲታይ ጥንታዊ ፊደል የፈጠሩት በጣም ጥቂት ሀገራት ናቸው። ከነዛ ውስጥ ኢትዮጵያ አንዷ ነች። ሁለት ሶስት ሀገራት ቢኖሩ እነ ቻይና እነ ፐርሺያ እነ አዎ በጥንታዊ አጠራራቸው እነ ፊንቂ የሚባሉ አሉ። አሁን ፊንቂዎች የሚባሉ አሉ፣ ሱማራውያን የሚባሉ አሉ። በጥንታዊ አጠራራቸው አሁን የግብፅም ሂሮግላፊክ የሚባለው ምናምን እንደዛ አይነት አሉ። እና በዚህ መካከል ያሉ በጣም ጥቂት ሀገራት ናቸው ፊደል የፈጠሩት። እና የኢትዮጵያ ደግሞ ኮፒ እንዳልተደረገ የራሳቸው ፊደል እንደሆነ ከማንም ጋር ስለማይመሳሰል እንዳውም ሌሎቹ ከዚህ የወሰዱ እንደሆነ ነው ነገሮች የሚያሳዩት። እና ፊደል ተፈጠረ ተብሎ የሚታሰበው ሄኖስ ነው። ሄኖስ ማለት ደግሞ የአዳም ሶስተኛ ትውልድ ነው ሄኖስ። ከዛ ሄኖክ ያለ ሄኖክ ደግሞ ሰባተኛ ትውልድ ነው። እና መጽሐፈ ሄኖክንም ስታይ እንግዲህ ወደዛ መሄድ ነው ከዛም በፊት እንደሆነ የሚያሳይ ነገር ነው። ግን በዚህ ባልማ ስርዓቱ ውስጥ ያለ ነው። ከዛ በፊት ባለው ከክርስቶስ ልደት በፊት 1000 ዓመት ከዛ በፊት ያለው ጊዜ ንግስት ሳባ ንጉስ ሰለሞን ከማግኘቷ በፊት ያለው በፊት ባለው ጊዜ ውስጥ ማለት ነው። ምክንያቱም ኢትዮጵያ ነበረቻ ከዛ በፊት። እንዴት ነው ንግስት ሳባ እንደውም ሜቢ ከ20 ከ30 በላይ ንጉሳውያን የኢትዮጵያ ነገስታት ከነበሩ በኋላ ነው የነገሰችው። ምንድን ነው የሚለው አሁን የተክለ ጻድቅ መኩሪያ መጽሐፍ ከክርስቶስ ልደት በፊት 2545 ላይ የመጀመሪያው የኢትዮጵያ ንጉስ ሰብታ ይባላል። ሰብታ እንግዲህ ከክርስቶስ ልደት በፊት 2545 ነው አመት አለ የምንለው ዓለም ተፈጠረ ተብሎ የሚታሰብበት እንትን ነው። ግን ይሄ ቢሲ ብለን ወሰደው ቢፎር ክራይስት ከክርስቶስ ልደት በፊት 2545 ማለት ነው። ሳባ ያልኩ ግን ምንድን ነው ከክርስቶስ ልደት በፊት 1000 ዓመት። ስለዚህ ይሄኛው ብዙ ወደዛ ይሄዳል ማለት ነው። ለዛ ነውና ሁለተኛው ንጉስ ኤሌክትሮን ይባላል። ሌላ ኤሌክትሮን ነው የሚለው ስሙ ራሱ ማለት ነው። እና በዛ መንገድ ተጽፎ ያለ ነገር ነው። በተለያዩ ዶክመንቶች የሚገኝ ነገር ነው። እንደውም እዛ ትራንስሌተር ወይም ደግሞ መተርጎሚያ አፕሊኬሽኑ ላይ የኢትዮጵያን ነገስታትና የገዙበትን ዘመን እዛ ጋር አስቀምጫዋለሁ። እሺ፣ ሌላ እንግዲህ መቼትን ከባህር ዳር ነው የጀመርከው? ወደ ሩሲያ፣ ጀርመን፣ አሜሪካ
እስራኤል ሀገር ሁሉ ይሄዳሉ። እንግዲህ የቀረስካቸው ተንትኖች ማለት ነው ገጸ ባህሪያት። እዚህ ላይ ሐሳብን በሁለት መንገድ የከፈልክበትን ነገር አይቼዋለሁና ሐሳብ ታላቁ ሐሳብና የሰው ልጅ የሚያስበው ሐሳብ ብለህ በሁለት ከፍለዋል። ምንድነው እንዴት ነው የከፈልከው? እስኪ እነን አብራራልኝ። እንግዲህ ቀደም እንዳልነው ታላቁ ሐሳብ እንደለው እንግዲህ ከላይ ባለው መሰረት ነው። ከላይ ባለው መሰረት ታችኛውን በዛ መንገድ ይከናወናል። እንደዛ ነው የሚሰራው። ሳይንስ ራሱ አሁን የደረሰበት ነው ሱፐርፖዚሽን በሚል እንትን ደውም በቅርቡ ሶስት የኖቤል አሸናፊዎች በኳንታም ፊዚክስ ላይ ሌትስት የሆነ እንትን 2022 ተሸላሚዎች ምንድነው እንትን ያሉት ሱፐርፖዚሽን ስለሚባለው እና ስለ አልበርት አንስታይን ማለት A=mc² የሚለውን ቀመር የሰራው በጣም ፌመስ ሳይንቲስት ነው። እና የሆነ ጥናት ላይ አንስታይን ያልጨረሰው እና ሮንግሊ ኮንክሉድ ያደረገው ነገር ነበረ። አንስታይን እንግዲህ አንስታይን ሳይንቲስቶች ራሱ ይሳሳታል ብለው በህይወታቸው አስበው ላያውቁም። ቢኮዝ በጣም ጂኒየስ ሰው ነው። አቶሚክ ኤነርጂ እንግዲህ ጃፓንን የመታው እንትን ሃይድሮጅን ቦምብ የእሱ ውጤት ነው። እና በጣም ጂኒየስ ሰው ነው። ግን ይሄኛውን ጥናት ላይ ግን ሮንግ የሆነ ኮንክሉዥን ነው ሰጡ ያለፈው ማለት ነው። ምናልባት ያው ሰው እንግዲህ ይሳሳታልም አይሳሳትምም። ግን ሳይንቲስቶች ራሱ ከአልበርት አንስታይን ፌመዝነትና ከፈጠራቸው ስራዎች በመነሳት ልክ እንደሆነ ያስቡ ነበር። እና አሁን በቅርቡ ነው እንግዲህ አንስታይን ወደ 100 ዓመት ይሆናል አንስታይን የነበረበት ጊዜ እንግዲህ 100 ዓመት ወስዷል ማለት ነው ይህን ነገር ለማረጋገጥ ማለት ነው። እና ምንድን ነው እንደዚህ አይነት ሀሳቦች ለመተግበር በሚደረገው ጥናት እነዚህ ሳይንቲስቶች ሱፐርፖዚሽን የሚባለውን ይሄ ከላይ ባለው መሰረት ታችኛው እንደሚከናወን አረጋግጧል በቀመር ሳይንሳዊ በሆነ ቀመር ማለት ነው። እና እያንዳንዱ ክዋኔ ከላይ ባለው መሰረት ነው የሚከወነው። እንግዲህ ፈጣሪም ከላይ እንዳለ ነው የምናስበው አይደል? ሰባት ሰማያት ምናምን አለች። ሰባት ሰማያት ስንል ደግሞ ወደ ታች ሳይሆን ምናየው ወደ ላይ ነው የመጨረሻው ሰማይ አርያም እንደዛ ነው። እና ከላይ ያለው የሚጠቁመው እሱ ነው ወደ መንፈሳዊ ህይወት ያለውን እንትን ነው የሚጠቁመው። እና በዛ መሰረት ይከወናል ነው የሰው ሀሳብ ያልከው እና ታላቁ ሀሳብ በዛ መሰረት የሚሆነ ይሆናል ማለት ነው። ሰው የሚያስበው ሀሳብ ብለህ ደግሞ ሌላ ሰው የሚያስበው ሀሳብ አሁን ሰው ፍጹም አይደለም። ሰው ፍጹም ስላልሆነ እንዴት ነው የሚያስበው? ትክክል የመሰለውን ነገር ነው የሚያስበው። ለዛም እኮ ነው አሁን ስልጣኔዎች ትክክለኛ ያልሆኑ ስልጣኔዎች እንደ ባቢሎናዊን ስልጣኔዎች የሚገነቡት ግን ይፈርሳሉ። ስለዚህ ሰው ራሱ በሚያስበው ሀሳብ መሰረት ሳይሆን ከፈጣሪ ወገን አልማይቲ ወገን ባለው መሰረት መራመድ መቻል አለበት። ስለዚህ ከላይ ባለው መሰረት ነው። መሬት እንኳን የምትዞረው በፀሐይ ዙሪያ ከላይ ባለው መሰረት ነው። ፕላኔቶች የሚሽከረከሩት ጋላክሲዎች እንደዛ የሚሆኑት ማለት ነው። ስለዚህ ከላይ ባለው መሰረት ሲሆን ምን ይሆናል? ጽኑ ይሆናል ማለት ነው። የሚሰራው ስራ ጽኑ ይሆናል፣ ዘላለማዊ ይሆናል። ይሄ ግን ጊዜያዊ ነገር ነው። ጊዜያዊ ነገር ሆነ ማለት ደግሞ ይፈርሳል ማለት ነው። ቢሰራ እንኳን ቢገነባ እንኳን ለምን የፈለገ ስልጣኔ አይሆንም፣ ይፈርሳል፣ መፍረሱ አይቀርም ማለት ነው። ከላይ ባለው መሰረት ከሆነ ግን ሰው ከዛ ባለው አስተሳሰብ መሰረት ከተራመደ ለምሳሌ በህገ ልቦና ቢተዳደር ቢኖር ነው ሰው የሚሻለው ወይስ ደግሞ ህግ ሰርተለት ተግብረው ብለው በራስ ህግ አውጥተለት በዚህ ኑር ብለህ ብትሰጠው ነው እንትን የሚለው? በእኔ ምልከታ በህግ ልቦና ላይ ይህ ህግ ልቦና ደግሞ ያለው ከላይ ባለው መሰረት ነው፣ ከፈጣሪ ወገን ባለው መሰረት ነው።